ምዕራፍ 10 ምዕራፍ 10 ላይ ከአንድ ጀምረን እስከ ቁጥር 20 ድረስ ሙሉ እናነባለን። ዘሌዋውያን መጽሐፍ ምዕራፍ 10 ያረን ልጆች ናዳብና አብዩድ እያንዳንዳቸው ጥናዎቻቸውን ወስደው ፍም አደረጉባቸው፣ እጣንም ጨመሩባቸው። እርሱ ያላዘዛቸውን ያልተፈቀደውን እሳት በእግዚአብሔር ፊት አቀረቡ። ከዚህም የተነሳ እሳት ከእግዚአብሔር ዘንድ ወጥቶ በላቸው፣ በእግዚአብሔርም ፊት ሞቱ። ሙሴም አሮንን እንዲህ አለው፣ እግዚአብሔር ወደ እኔ በሚቀርቡት መካከል ቅድስናዬን እገልጣለሁ፣ በሕዝቡም ሁሉ ፊት እከበራለሁ ብሎ የተናገረው ይህ ነው። አሮንም ዝም አለ። ሙሴ የአሮንን አጎት የኡዜኤልን ልጆች ሚሳኤልንና ኤልጻፋንን ጠርቶ ወደዚህ ኑና ወንድሞቻችሁን አንሱ፣ ከመቅደሱም ደጃፍ አርቃችሁ ከሰፈር ወደ ውጭ ውሰዷቸው አላቸው። እነርሱም መጥተው ሙሴ ባዛቸው መሰረት ሟቾቹ የክህነት ቀሚሳቸውን እንደለበሱ ተሸክመው ከሰፈር ወደ ውጭ ያወጧቸው። ሙሴም አሮንና የአሮን ልጆች አልዓዛርና ኢታምርን እንዲህ አላቸው፣ እንዳትሞቱ በሕዝቡም ላይ ቁጣ እንዳይመጣ ጠጉራችሁን አትንጩ፣ ልብሳችሁንም አትቅደዱ። ነገር ግን እግዚአብሔር በእሳት ስላጠፋቸው ሰዎች ወንድሞቻችሁ እስራኤላውያን ሊያለቅሱላቸው ይችላሉ። የእግዚአብሔር የመቅቢያ ዘይት በላያችሁ ነውና እንዳትሞቱ ከመገናኛው ድንኳን አትውጡ። እነርሱም ሙሴ እንዳላቸው አደረጉ። እግዚአብሔር አሮንን እንዲህ አለው፣ እንዳትሞቱ አንተና ልጆች ወደ መገናኛው ድንኳን በምትገቡበት ጊዜ የወይን ጠጅ ወይም ሌላ የሚያሰክር መጠጥ አትጠጡ። ይህም በልጅ ልጃችሁ ዘንድ የሚጠበቅ ዘላለማዊ ስርዓት ነው። የተቀደሰውና ያልተቀደሰውን እርኩሱንና ንጹሑን ለዩ። እግዚአብሔር በሙሴ አማካኝነት የሰጣቸውን ስርዓት ሁሉ ለእስራኤላውያን አስተምሩ። ሙሴም አሮንና የተረፉትን ልጆቹን አልዓዛርና ኢታምርን እንዲህ አላቸው፣ በእሳት ለእግዚአብሔር ከቀረበው የእህል ቁርባን የቀረበውን ወስዳችሁ ያለ እርሾ ጋግሩት። እጅግ ቅዱስ ስለሆነ በመሰዊያው አጠገብ ብሉት። ለእግዚአብሔር በእሳት ከሚቀርበው መስዋዕት ያንተና የልጆች ድርሻ ይህ ስለሆነ በተቀደሰ ስፍራ ብሉት፣ እንዲህ ታዝዣለሁና። ከእስራኤላውያን የህብረት መስዋዕት ላይ የእናንተ ድርሻ ሆኖ ስለተሰጠ የተወዘወዘውን ፍርምባና የቀረበውን ወርች አንተ፣ ወንዶችና ሴቶች ልጆችህ በአምልኮ ስርዓት መሰረት ንጹህ በሆነ ስፍራ ብሉት። የቀረበውን ወርችና የተወዘወዘውን ፍርምባ በእግዚአብሔር ፊት የመወዝወዝ መስዋዕት ሆኖ በእሳት ከቀረበው ስብ ጋር ይምጣ። ይህም እግዚአብሔር ባዘዘው መሰረት ለአንተና ለልጆችህ ለዘላለም የተመደበ ድርሻ ይሆናል። ሙሴ ለኃጢአት መስዋዕት የሚቀርበውን ፍየል አጥብቆ ፈለገ። መቃጠሉንም በተረዳ ጊዜ የተረፉትን የአሮንን ልጆች አልዓዛርና ኢታምርን ተቆጣቸው፣ እንዲህም አላቸው፣ የኃጢአት መስዋዕቱን ለምን በተቀደሰው ስፍራ አልበላችሁትም? እጅግ የተቀደሰ ነው። በእግዚአብሔር ፊት ስርየት በማስገኘት የህዝቡን ኃጢአት እደግመዋለሁ፣ በእግዚአብሔር ፊት ስርየት በማስገኘት የህዝቡን ኃጢአት እንድታስወግዱበት የተሰጣችሁ ነበር። ደግሞ ወደ ተቀደሰው ስፍራ ስላልገባ በሰጠው ትእዛዝ መሰረት ፍየሉን በተቀደሰው ስፍራ መብላት ይገባችሁ ነበር። አሮንም ሙሴን እነሆ በዛሬው ቀን የኃጢአት መስዋዕታቸውን እና የሚቃጠል መስዋዕታቸውን በእግዚአብሔር ፊት አቀረቡ፣ እኔም እንዲህ ያለ ነገር የደረሰብኝ ሰው ነኝ። ታዲያ ዛሬ የኃጢአት መስዋዕቱን ብበላ ኖሮ እግዚአብሔርስ ደስ ይለው ኖሯልን? አለው። ሙሴም ይህም በሰማ ጊዜ መልሱ አረካው። እንጸልይ። እግዚአብሔር አምላካችን አባታችን ሆይ በልጅ በክርስቶስ ኢየሱስ ሞትና ትንሣኤ ልጆች ስላደረግከን እናመሰግንሃለን። እግዚአብሔር ሆይ ስለበዛው ምሕረት ተመስገን። ስለሚደንቀው ልጅ ስለ ኢየሱስ ክርስቶስ ተመስገን። ምሕረትን አየን፣ ቸርነትን አየን፣ እናከብርሃለን። እግዚአብሔር ሆይ ደግሞ ቃልህን እንድታበራለን ይህን መለኮታዊ ማዕድ ለዘላለም ስንቅ የሚሆን ሕይወትን የሚያቀና በዚህ ፀሐዩ በገነነበት ሀሩር በሆነበት ዓለም ላይ ጥላ የሚሆን ቃልህን ጉልበት የሚሆን ቃልህን በፊታችን አብራልን። ጌታ ሆይ ልጅህ ኢየሱስ ክርስቶስን ሳልልን። እግዚአብሔር ሆይ እኔ ባሪያህ ቃልህን ስናገር በትህትና ነገር ግን ደግሞ በስልጣን እናገር ዘንድ ጸጋ ይብዛልኝ። ደግሞም እኔ እንዳልታይ ለእኔ ክብር እንዳልናገር እግዚአብሔር ሆይ በመስቀል ሸፍነኝ። ለምን ሰማ ለሁላችን እኔም ሰሚ ነኝና ጌታ ሆይ ደግሞ ልቦናችንን ክፈት። ጌታ ሆይ ከዚህ ከምንሰማው ቃል የተነሳ እንድንበረታ አንተን እየመሰልን ልጅህን እየመሰልን ማደግ ይሆንልን ዘንድ ጸጋ እንዲበዛልን ለምንሃለን። ተርፎ ያለውን ጊዜ በሙሉ ለመንፈስ አሳልፈን ሰጠን በልጅ በኢየሱስ ስም። ከቁጥር አንድ ጀምሮ ስታዩት ምንድን ነው የሚለው? የአሮን ልጆች ናዳብና አብዩድ
እያንዳንዳቸው ጥናዎቻቸውን ወስደው ፍም አደረጉባቸው ጣንም ጨመሩባቸው እርሱ ያላዛቸውን ያልተፈቀደውን እሳት በእግዚአብሔር ፊት አቀረቡ ከዚህም የተነሳ ከእግዚአብሔር ዘንድ ወጥቶ በላቸው እሳት ወጥቶ በላቸው በእግዚአብሔርም ፊት ሞቱ ይላል እና በጣም እዚህ ጋር ያለው ቁልፉ ቃል ምንድነው ያላዛዛቸውን ያልተፈቀደውን እሳት ምን አደረጉ በእግዚአብሔር ፊት አቀረቡ ነው የሚለው እና በጣም ብዙ ክርክር አለ አንዳንዶች ምን ይላሉ በመሰዊያው ቦታ ከተለኮሰ እሳት ውጪ ሌላ ቦታ እሳት ለኩሶ መጡ የሚሉ አሉ ሌሎች ደግሞ እጣን ሲያዘጋጁ የታዘዘላቸው ምን አለ አይነት አለ እጣን አለ አሁን ለምሳሌ የኦርቶዶክስ ቤተክርስቲያን ብትሄዱ እጣን ይጨሳል እና የሚጨሰው እጣን ይለያል በነገራችን ላይ በጣም እኔ ደግሞ ደስ ይለኛል እጣኑ ሽታው በጣም ለተለየ እጣን ነው እና ዝም ብሎ ሌላ እጣን መጥቶ ምን አይደረግም አይጨስም እና ለእስራኤላውያን ምን ተነግሯቸው ነበር በትክክል የሚያዘጋጁት የእጣን አይነት አለ ለእግዚአብሔር ምን የሚል በፊቱ የሚቀርብ ከሱ ውጪ የሆነ እጣን ምን ያረጉ ነው የሚለው አቀረቡ የሚሉም አሉ ዞሮ ዞሮ ይወላችሁ ሌላ ሰዓትም አነደዱ ሌላ 12 አይነት ነው የአይሁዳ ምሁራን የሚያቀርቡት ምንም ይሁን ነገርየው በእግዚአብሔር ፊት ግን ያቀረቡት ምን አለ ጭስ አለ ሰዓት አለ ያ ሰዓት ምንድነው እግዚአብሔር ያላዘዘው ነው ያላዘዘው ነው በነገራችን ላይ የአንሸንት ኒርስ ትራዲሽን ይባላል የቅርብ ግን የጥንታዊ ምስራቃውያን ምንላቸው የግብጽ እስራኤልና ዙሪያ ያሉ አገራት ያምልኮ ስርዓት አላቸው ስለዚህ ያምልኮ ስርዓታቸው ዝርዝር በጣም ያንዳንዱ የጻፈች ነገር ነች ካህኑ ምን ይለብሳል ይበላል ወይስ አይበላም ከመግባቱ በፊት ምን አይነት ሰዓት ያዘጋጃል ምን አይነት ጭስ ያዘጋጃል መስዋዕቱ እንዴት ነው የሚያዘጋጀው ማለት ያንን አማልክት ለመቅረብ ምን አለ ዝርዝር የሚያልፈባቸው ምኖች አሉ መንገዶች አሉ አንዱንም ማዛነፍ አይችልም እሱን አጋንንት በነገራችን ላይ አሁን ጠንቆች ዝም ብለው ቆራል ማጋንንት አጋንንት አጣቁም ኢቫንጀሊካልስ አጋ አፕሮች ይደ አጋንንት ሲቀርብ እንትን አለ የሆነ ስርዓት አለ አስባሽ አጋንንት እኮ ስርዓት የለውም እኮ አጋንንት ስርዓት አጋንንት እንኳን ምን አለ ስርዓት አለ አማልክት ምን አለ ግብጽ አማልክት ስርዓት አለ ታዲያ እግዚአብሔር ዓለማትን የፈጠረውማ አረ ዓለማትን የፈጠረው እርሱማ እንዴት ነው ሊቀርብ የሚገባው እንዴ ነገስታት ፊት ስንቀርብ እኮ እንደዚህ አንቀርብ ታቃላችሁ ነገስታቱ የነበሩት ነገስታት ኢትዮጵያ ውስጥ ሲጀመር ደጅ ጠንታችሁ ነው የምትገቡት ደጅ መጥራት የሚባል አለ ከዛ ንጉሱን አናግራችሁ ስትወጡ እንዲህ ብሎ መዞር የለም ማን ነው ለማጀርባ የሚሰጠው እንዲህ ያላችሁ ከወደቃችሁም እግዚአብሔር ነው የሚያቀው ግን እንድች ይያላችሁ እንደምታረጉት እስከበሩት ይላላችሁ ለሰው ለአጋንንት ለማለክ ምን ይደረጋል ስርዓት አለ ዲለሱ አይደል ለስላሴ ያል እግዚአብሔር እንዴት ነው ስርዓት የማይገባው እየሰጠው ደግሞ ምን አለሱ በሙሴ በኩል ጥንቅቅ ያለ ስርዓት አለ ግን ያልተፈቀደውን ሰዓት ምን አረጉ ይላል አነደዱ ይላል የሚገርማችሁ ነገር ገና ካህናት ተሹመው መስዋዕት የመጀመረው ሙከራ ቴስት የሚባለው አይደል ሙከራ እንደ ሶስተኛ ነው ማይክስ እንጀምር ቴስት እንደሚባል የመጀመረው መስዋዕት ምን አርገዋል ምራፍ 9 ላይ በታዩ ከቁጥር 21 ጀምሮ ምራፍ 9 ቁጥር 21 ጀምሮ እንደዚህ ላይ ይወላችሁ ፍርምባዎቹንና የቀኝ ወርቹን ሙሴ ባዘዘው መሰረት የመወዝወዝ የመስዋዕት አድርጎ በእግዚአብሔር ፊት ወዘወዘው አሮን ነው አሮን እጆቹን ወደ ህዝቡ ዘርግቶ ባረካቸው የኃጢያት መስዋዕቱን የሚቃጠለው መስዋዕትና የህብረቱን መስዋዕት ካቀረበ በኋላ ወረደ ይላል ከዚህ በኋላ ሙሴና አሮን ወደ መገናኛው ድንኳን ገቡ ከዚያም ሲወጡ የህዝቡን ባረኩ የእግዚአብሔርም ክብር ለህዝቡ ሁሉ ምን አረጋ ተገለጠ እሳት ከእግዚአብሔር ዘንድ መጥቶ በመሰዊያው ላይ ነበረውን ምን አረጋ በላ ህዝቡም ሁሉ ይህን ባዩ ጊዜ እልል አሉ በግንባራቸውም ተደፉ ይላል ስለዚህ ሙከራ ተሞከረ በትዛዙ መሰረት ምን አረጋ እግዚአብሔር ደስ ተሰኘ የእግዚአብሔር ሰዓት ወርዶ መስዋዕቱ ምን አረጋው በላው ህዝቡ ምን አለ እልል ብለው አመሰገኑ እግዚአብሔርን ክብር ስላዩ እልል ብለው አመሰገኑ ምን አረጉ በግንባራቸው ተደፉ ድል ማለት ነው በቃ ተሳካ ይሄ እኮ ሐሴት የሚደረግበት ነው እዚሁ ይሄን ከፍል ጨርሰን ሁለት ጥቅስ ስንወርድ እንደሚለው ሁለት ጥቅስ ስንወርድ ምን ይላሉ ፈረንጆቹ ከቪክትሪ ውስጥ ዲፊት የሚያወጣ ሰው አለ ከድል ውስጥ ሽንፈት የሚያወጣ ሰው አለ አረ በጣም እናፍቸገር በነገራችን ሰባኪዎች አለ እዚህ ቆመን ጌታን እየሰከ ደሙ ለኛ ክብር እንሞክራለን እኮ አንሞክር ካልታያችሁ ወደም ይያያችሁ አይደለም ማለት ከድል ውስጥ ምን ለማውጣት ሞከሩ ሽንፈት እና በጣም ነው የሚገርመው የእግዚአብሔር እሳት ምን አላጋጭ እንዲህ ቆነም ይለውላችሁ ከዚህ መተነስ እሳት ከእግዚአብሔር ዘንድ ወጥቶ በላቸው ይላል በእግዚአብሔርም ፊት ሞቱ የሚገርመው ነገር ይላችሁ እግዚአብሔር የቀረበውን መስዋዕት ተቀብሎ እሳቱ ሲበላው እግዚአብሔር ከበረ አይደል ህዝቡ አየ እነዚህንም ሁለት
ብላቴኖች የእግዚአብሔር እሳት ወርዶ ሲበላቸው እግዚአብሔር ምን አረገ? ከበረ። አሜን። ምን ነው? አሜን። አዎ፣ በጣም እንዴ ይከብዳል አይደል? አይዋጥመር። የእግዚአብሔር ክብር ነው የታየው እዚህ። እግዚአብሔር ይመስገን። እግዚአብሔር ምንቀርበው እግዚአብሔር በነገረን ልክ ነው። ገብቷል? እኛ በተሰማን አይደለም፣ በመሰለኝ አይደለም የሚቀርበው እግዚአብሔር። ስለዚህ መስዋዕቱንም እሳቱ ወርዶ ሲበላው ማን ነው የሚከብረው? እግዚአብሔር ነው። ከዛ ያጠፉትንም ሁለት ልጆች ሁለት ብላቴኖች የእግዚአብሔር እሳት ወርዶ ሲበላቸው ማን ነው የከበረው? እግዚአብሔር ይመስገን። ከበራችሁ አይደል? ይኸውላችሁ ቁጥር 3 እንዲህ ይላል፣ ሙሴ አሮንን እንዲህ አለው፣ እግዚአብሔር ወደ እኔ በሚቀርቡት መካከል ቅድስናዬን እገልጣለሁ፣ በሕዝቡ ሁሉ ፊት እከበራለሁ ብሎ የተናገረው ይህን ነው። አያችሁት? እግዚአብሔር ምን ያለው? ቅድስናዬን በሕዝቡ መካከል አሳያለሁ፣ በሕዝቡ ፊት ደግሞ ምን አደርጋለሁ? እከበራለሁ ሲል ምን ማለቱ ነው? መስዋዕታችሁንም ስቀበል ቅድስናዬን ምን አደርጋለሁ? አሳያለሁ። ቅዱስ ስለሆንኩኝ ወደ እኔ ስትቀርቡ ኃጢአታችሁን አስባችሁ መስዋዕት ማቅረባችሁን ተቀብዬ ምን አደርጋለሁ? ቅድስናዬን አሳያለሁ፣ እከበራለሁ። ደግሞ ያዘዝኳችሁን መፈጸም ያቃታችሁ ለታ የእኔ ፍርድ ወደ እናንተ ሲመጣ በዚህ ቅድስናዬን አሳያለሁ፣ ደግሞ ምን አደርጋለሁ? እከበራለሁ። እግዚአብሔር ይመስገን። እግዚአብሔር በስጦታው ብቻ ሳይሆን በፍርዱም ይከብራል። ሙሴ ይህን ያለው ላሩን። አየህ፣ የሆነው ምንድን ነው? ይሄ ነው። የወለድካቸውን ልጆች ያላችሁ ታውቁታላችሁ። ህመሙን የልጅ ህመም ማለት ነው። እኔ ልጄ ስትወርቅ እንዴት እንደመሆን አውቃለሁ። እኔ ከእግዚአብሔር በላይ የሆንኩ ይመስል ማለት ነው። ይሄ ግን ይኸውላችሁ፣ ታማ አይደለም የሞቱት፣ እድሜ ጠግበው አይደለም የሞቱት። እግዚአብሔር ምን ብሏቸው ነው? በሰዓቱ ወስዷቸው ነው። ሙሴ ምን ይለዋል አሮን? ልጆቹ ለሞቱበት አንድ አባት ሊቀ ካህን በዚህ እግዚአብሔር ቅድስናውን ያሳያል፣ ደግሞ ምን ያደርጋል? ይከብራል። ስለዚህ ምን ሆነ የእነዚህ ሰዎች መጨረሻ ስትሉ ቁጥር 4 ላይ ነውላችሁ። ሙሴ የአሮንን አጎት የኡዜኤልን ልጆች ሚሳኤልንና ኤልጻፋንን ጠርቶ ወደዚህ ኑና ወንድሞቻችሁን አንሱ፣ ከመቅደሱም ደጃፍ አርቃችሁ ከሰፈር ወደ ውጪ ውሰዷቸው አላቸው። እነሱም ወጥተው ሙሴ ባዛቸው መሰረት ሟቾቹ የክህነት ቀሚሳቸውን እንደለበሱ ተሸክመው ከሰፈር ውጪ አወጧቸው። እዚህ የአሮን የአጎት ልጆች መጥተው ምን አደረጉ? ክህነት የተቀበሉትን በእግዚአብሔር ፊት የተሾሙትን በእርሱ ፊት ኃጢአት የማስተስረይ አይደል ስልጣን ያላቸውን ሁለቱን ሰዎች እሳት የበላቸውን ሰዎች ከነ ልብሰ ተክኗቸው የክህነት ልብሳቸው ሳይሆን ከመንደር አውጥተው ምን አደረጓቸው ይላል? ጣሏቸው። ይሄ ነው የሚሆነው። በነገራችን ላይ እግዚአብሔር የሚቀረበው በምኑ ነው? በነገረን ልክ። አንዳንዴ በጣም ሰዎች ይቸገራሉ። መዳን በኢየሱስ ብቻ ነው ሲባል ያረ ለምንድን ነው? ሌላውስ እኮ ሃይማኖት እኮ ሌላ መንገድ፣ ሁሉም እኮ ዞሮ ዞሮ ምንድን ይፈልገው አይደል? አንድን አምላክ እኮ ምን እያደረገ ነው? እያመለከ ነው የሚል አለ። ይሄ ምንድን ነው? ሆሊስቲክ የሆነ አይደል? በቃ አንተን ብታመልክ እሷን ብታመልክ ይሄን ቢያም ሁሉም እምነት ምንድን ነው? መንገዱ ወደ ተራራ የሚያስወጣ የተለያየ መንገድ ነው እንጂ ተራራው ምንድን ነው? አንድ አይደለም ተራራው ነው የሚለው ቅዱሳን። አንድ አይደለም ተራራው። እግዚአብሔር የሚቀረበው የሚዳነው በምንድን ነው? እርሱ በተናገረው ባስቀመጠው መንገድ ብቻ ነው ይላል እግዚአብሔር ቃል ሲናገር። እኔም ስናገራችሁ እናንተም አሁን ስትሰሙኝ እንደማያችሁ እየከበዳችሁ ነው የሚሄደው። ግን እየከበደ ነው የሚሄደው ታሪኩ። ይኸውላችሁ ቁጥር 6 እና 7 ላነብላችሁ። ሙሴም አሮንንና የአሮን ልጆች አልዓዛርና ኢታምርን እንዲህ አላቸው፣ እንዳትሞቱ እናንተ ራሳችሁ እንዳትሉ እንዳትሞቱ በሕዝቡም ላይ ቁጣ እንዳይመጣ ጠጉራችሁ ላይ ጠጉራችሁን አትንጩ፣ ልብሳችሁንም አትቅደዱ። ነገር ግን እግዚአብሔር በእሳት ስላጠፋቸው ሰዎች ወንድሞቻችሁ እስራኤላውያን ሊያለቅሱላቸው ይችላሉ። የእግዚአብሔር የመቅቢያ ዘይት በላያችሁ ነውና እንዳትሞቱ ከመገናኛው ድንኳን አትውጡ። እነርሱ ሙሴ እንዳላቸው አደረጉ ይላል። ሌዋውያንን በተመለከተ እና ሀዘንን በተመለከተ እስራኤላውያን ሲያዝኑ አይደል ዳዊት ልብሱን ቀደደ አይደል፣ አመድ በላዩ ላይ ምን አደረገ? ነሰነሰ፣ ማቅ ለበሰ፣ መሬት ላይ ተቀመጠ፣ ጸጉሩን ነጭ። ይሄ የሀዘን ምንድን ነው? ባህላዊ መግለጫ ነው። ማዘናችን ያን የምንወደውን ሰው መለየቱን ከዚህ ዓለም ማዘናችን የምንገልጥባቸው መንገዶች አሉ። እስራኤል የሚገልጡባቸው መንገዶች አሉ። በእነሱም አውድ ይሄ ለሌዋውያን አልታዘዘም፣ አይቻልም። ሌዋውያን ልብስ መቅደድ፣ ጸጉር መንጨት የሚችሉት ራሱ ለማን ነው? ለቅርብ የቤተሰብ አባላት ነው። ለቅርብ የቤተሰብ አባላት ብቻ ነው። ከዛም አልፎ ደግሞ ሊቀ ካህኑ ደግሞ እንደዛ ማድረግ አይችልም። ካህናቱ ይችላሉ፣ ሊቀ ካህኑ ግን ማድረግ አይችልም። እንደነሱ ማድረግ አይችልም። እዚህ ጋር ግን ምንድን ነው የሚለው? አሁን የቅርብ ቤተሰብ አባል ናቸው። አትሊስት
بت بيانس بيانس مالتنا على زارنا يتعمر مالك أسنان برباچو سأقولاتشو منج أسنان برباچو هر لبساتشو مقدر أسنان برباچو من دنيا لاتشو أتشنو يا لجيه مموت يوند موت أتشو مموت لب ميسا براد جن ما هذا أتشنو هذا أتشون باوس تأتشو أرغوت هاي تعلم من مالتي هون لجاء الله شو لجاء شو موتوا ما زين أشلون عندم باند علي عندم باند علي بتبال باوست أشوات ترقوت لجني هاللي قرر ما لسنا ستمام من مئة ساسا كون وندم من هاللي قرر أشلون ما زين باوست أشوا شالوت سلنا الناس وكم مال يالك إشرا إسرائيل أنقل يالك سو ይችላል እናንተ ግን አትችሉም እነን እንዴት ነው ካላችሁ ሌላ ወታ አላሳያችሁ ህዝቅኤል ላይ ህዝቅኤል ምራፍ 24 ህዝቅኤል ምራፍ 24 ላይ እንሂድ ህዝቅኤል ምራፍ 24 ከቁጥር 15 እስከ 24 አነባለሁ በቃ የሐዘን ጥቅስ ነው ይሄ ይሄ ምንባብ የሐዘን ምንባብ ነው ህዝቅኤል ምራፍ 24 ከቁጥር 15 እስከ 24 የእግዚአብሔር ቃል እንዲህ ሲል ወደኔ መጣ የሰው ልጅ ሆይ ያይንህ ማረፊያ የሆነውን ነገር በመቅሰፍት ወስድብሃለሁ እደግመዋለሁ የሰው ልጅ ሆይ ያይንህ ማረፊያ የሆነውን ነገር በመቅሰፍት ወስድብሃለሁ አንተ ግን ዋይታ አታሰማ አታልቅስ እንባህን አታፍስስ ድምጽህን ዝቅ አድርገህ በሐዘንም ጉርጉሮ እንጂ ለሞተው አታልቅስ ጥምጥምህን ከራስህ አታውርድ ጫማህንም አታውልቅ አፍህ ድረስ አትሸፋፈን የእዝን እንጀራም አትብላ እኔም በማለዳ ለህዝቡ ተናገርኩ ሚስቴም ማታውኑ ሞተች ስኬል ያገልግሎት ትሪ በጣም እንትን ይመስልናል አይደል ፋንሲ ኢየሱስ ለብሰን ምን ታይበት አይደል ምን ሾም ምን ቆልበት አይደል ስኬል የተጠራ እግዚአብሔር አገልጋይ ነው ከዛ ምን አለው እግዚአብሔር ለእስራኤላውያን መልእክት ያሰተላልፍ ዘንድ በቃል ሳይሆን በተግባር ምን አደረገው ተናገረው ሚስተን ያይነህ ማረፊያ ምን አደረጋታለሁ ወስዳታለሁ አንተ ግን አታረግም አታለክስም ልብስን አትቀድም ጫማን አትወልቅም የዝን እንጀራ አትበላም ሞተች በማግስቱም ጧት እንደታዘዙ አደረጉ ህዝቡም ይህን ስታደርግ ለኛ የምታስተላልፈው መልእክት ምን እንደሆነ አትረንግረንም አሉት እሺ ሚስት ሞተች አላዘንክም አላለቀስክም ልብስን አልቀደርክም ማቃል ነሰነስክም ምንም አላረክም ምንድነው መልእክቱ ለኛ የምታስተላልፈልን ምንድነው አሉት ይላል ህዝቅኤል እንዲያለ እኔም እንዲያልፋቸው የእግዚአብሔር ቃል እንዲህ ሲል ወደኔ መጣ ለእስራኤል ቤት እንዲበል ጌታ እግዚአብሔር እንዲላል የኃይላችሁን ትምክህት ያይናችሁ ማረፊያ የልባችሁ ደስታ የሆነውን መቅደሴን አረክሳለሁ በመቅደሴን አርም ተተማመኑት አይፈርስ ምንም አይሆንም ትሩት መቅደሱን አር መተማመኛችሁ አዛቦች መተው ግዞት አያስዱን ምትሩ በሱ አይደለም ምን አረጋለሁ የልባችሁ ትምክት የሆነውን ያይናችሁ ማረፊያ የሆነውን መቅደሴን ምን አረጋለሁ አረክሳለሁ እኔ እንጂ መቅደሱ እኮ አይደለም የተቀደሰው አር መቅደሱን የሚቀደሰው እኮ እግዚአብሔር መገኘት ነው እንጂ መቅደሱ ራሱ እኮ ህንጻ እኮ ነው ምንድነው ሌላ ድንኳን እኮ ድንኳን ነው ምንድነው ሌላ ምንድነው ሌላ የደኩን ድንኳን የሱ መገኘት እኮ ነው አረክ ሷርሌት በልባችሁ ትምክት አለ አረክሰዋለሁ አረክሰዋለሁ እየውላችሁ ተታችኋቸው ሄዳችሁ ወንድና ሴት ልጆቻችሁ በሰይፍ ይወርቃሉ ግዞት ሄደዋል በነጋሴ እነዚህ ሰዎች ግዞት ናቸው ልጆቻቸው የተወሰኑት እስራኤላን እስራኤል ናቸው እነዚህ ደግሞ በባቢሎን ግዞት ናቸው ተታችሁ የመጣችኋቸው ልጆቻችሁ ምን ይሆናሉ በሰይፍ ይወርቃሉ እኔ እንዳደረኩት አደርጋላችሁ አፋችሁ ድረስ አትሸፋፈኑም የዝን እንጀራም አትበሉም ጥምጥማችሁን ከራሳችሁ አታወርዱም ጫማችሁን አታወልቁም በኃጢአታችሁ ትተማመናላችሁ እርስ በርስ ታቃስታላችሁ እንጂ ሐዘን አትቀመጡም አታለቅሱምም ህዝቅኤል ምልክት ይሆናችኋል እርሱ እንዳደረገው ታደርጋላችሁ ይህም በሚሆንበት ጊዜ እኔ ጌታ እግዚአብሔር እንደሆንኩ ታውቃላችሁ እንዴት ነው እግዚአብሔር አይደል ይቃ አንዱ እንትን ይመስላል እግዚአብሔር በቃ አይደል እኛ በፈለግ ነው መንገድ ምን ሰራው ዲዛይን ምን አረጋው አይደል አይደል እንደዛ አይሰራ መለኮት ነው እግዚአብሔር ሉዓላዊ ሁሉን ቻይ ሁሉን አዋቂ እንደ ቃሉ ታማኝ ሆነ ከዚህ ምን አረጋ እስኪል ላይ ያሽታር አይቻ አታዝንም ለመሰላችሁ በጣም እስራኤላውያን መቅደሱ አለ ብለው ማንንም መቶ ያሸንፈንም ለምን መቅደሱ ስላለ ማንንም ግዞ ታስደን ለምን መቅደሱ ስላለ ከዛ ስትሏቸው ህይወታቸውን ስታዩት ሌላ አማልክት ያመልካሉ በእግዚአብሔር ፊት መስዋዕት ያቀርባሉ ደሞ ተደብቀው ያቀርባሉ አማልክት ጋር መስዋዕት ያቀርባሉ በእግዚአብሔር ላይ አፈይዙበት
በመገናኛው ድንኳን ላይ እኮ ነው አሁን ይወላችሁ። ልክ እስራኤላውያን በቤተ መቅደሱ ላይ ኃጢአት እንደሰሩ ሁሉ ሁለቱ የአሮን ልጆች እንደ ያደርጉት በመገናኛው ድንኳን እግዚአብሔር በሚገኝበት ቅድስና በሚጠበቅበት በዛ ስፍራ ምን አደረጉ ይላል? ምን ችግር አለው? አረ ትንሽ ጣኗን ለወጥ ባረጋት ምን ችግር ምን አለበት ነው የሚባለው? ምን አለበት አፕሊኬሽን ላይ መጣ ምን አለበት እንትን ባ ምን ችግር አለው? ሞት አለበት ነው። ማ እግዚአብሔር ፍቅር እንደሆነ ሁሉ እግዚአብሔር ፍትሃዊ ነው፣ ጻድቅ ነው፣ እግዚአብሔር ታማኝ ነው ስንል እኮ ለኛ ብቻ እንደመሳችሁ። ለማን ነው ታማኝነቱ? ለራሱም እኮ ታማኝ ነው እግዚአብሔር። ኃጢአትን እቀጣለሁ ካለ ምን ሊል ነው እንዴ? እኔ እኮ ለልጅ እቀጣሻለሁ ብዬ እኮ እንደምትወው አይደለም እግዚአብሔር። እቀጣለሁ ካለ ምን ያደርጋል? ልቡ እያዘነ ምን ያደርጋል? ይቀጣል። እስራኤላውያን በመቅደሱ አይደለ የዘበቱት? በመቅደሱ ላይ አይደለ ያመነዘሩት? ልክ እንደዚህ ሁሉ በመገናኛው ድንኳን የአሮን ልጆች ምን ያደረጉ? በእግዚአብሔር ሕግ ላይ ተረማመዱ። እግዚአብሔር ያለውን አልሰሙም። ስለዚህ እግዚአብሔር እሳት ወርዶ በላቸው። አባትና ወንድሞች ግን ምን አያደርጉም? ልብሳቸውን አይቀዱም፣ አመድ አይነሰንሱም፣ አይደል አይጮሁም፣ ለቅሶ አይቀመጡም፣ የዝን እንጀራ አይበሉም። እግዚአብሔር ምን አይነት ቅዱስ አምላክ ነው? እንዴት ይሆን የሚቀረበው? ማሰብ አለብን። እንዴት ቢሆን ነው የቀረብ ነው ይህንን ጌታኛ ታዲያ ዛሬ ከ8 እስከ 11 እግዚአብሔር አሮንን እንዲህ አለው፣ እንዳትሞቱ እናንተና ልጅ ወደ መገናኛው ድንኳን በምትገቡበት ጊዜ የወይን ጠጅ ወይም ሌላ የሚያሰክር መጠጥ አትጠጡ። ይህ በልጅ ልጃችሁ ዘንድ የሚጠበቅ ዘላለማዊ ስርዓት ነው። የተቀደሰውና ያልተቀደሰውን ርኩሱንና ንጹሑን ለዩ። እግዚአብሔርን በሙሴ አማካኝነት የሰጣቸውን ስርዓት ሁሉ ለእስራኤላውያን አስተምሩ አላቸው። ከዚህ ማስጠንቀቂያ ሰጠ እግዚአብሔር። ምን አለ? እነዚህ ሰዎች አዝነው እኮ ገና ምን አላደረጉም፣ ሀዘናቸው እኮ አልበረቱም እኮ። ወዲያውኑ ምን ተሰጣቸው? ትእዛዝ። ይኸውላችሁ ደግሞ ከእናንተ የሚጠበቅ አይታችኋል፣ ወንድሞቻችሁን ምን በሉ? የተቀደሰና ያልተቀደሰውን ለዩ። የረከሰና ያልረከሰውን በሉ ለዩ። የእግዚአብሔርን ሕግ ሙሴ የነገራችሁን ያስተማራችሁን ያን ሕግ በእስራኤላውያን ምን በሉ? አስተምሩ። ልጆች ሞተዋል፣ ወንድሞች ሞተዋል። የሚቀጥለው ግን ምንድን ነው? ትእዛዝ። ለእግዚአብሔር የሚቀርበው የቅድስና ህይወት አይደል? ለእግዚአብሔር የሚጠበቀው የቅድስና ህይወት ምን ያደርጋል? ግን ይቀጥላል። ልጆቹ ቢሞቱም ቅድስና ግን ምን ያደርጋል? ይቀጥላል። ከዛ ከቁጥር 12 እስከ 15 ደግሞ ስታየው ምን ያወራል መሰላችሁ? የእህል ቁርባን፣ የህብረት መስዋዕት፣ ፍርምባና ወርች፣ በእሳት የቀረበው ስብ የአሮን ልጆች እንዲበሉት መታዘዛቸውን ይነግራቸዋል ሙሴ አይደል? ይኸውልህ ሙሴ አሮን የተረፉትን ልጆቹም ይላቸዋል፣ እናንተ ተጋግሮ የሚቀርበውን ያንን ቂጣ ማለት አለባችሁ፣ ለመስዋዕት የሚቀርበውን በተቀደሰ ስፍራ በሉ ብሉ፣ የእናንተ ድርሻ ነው። ወርቹን አይደል? ወርች ምንድን ነው? እኔም አላውቅም በነገራችን ላይ ግን ዝም ፍርምባ አይገባኝ። ፍርምባውን ወርቹ ምን በሉ ብሉ፣ የማን ነው? ከመስዋዕት ግን ማለት መስዋዕት ሲቀርብ ይኸውላችሁ፣ አሁን ካልተከታተላችሁኝ በኋላ የማወራው ነገር አይገባችሁም። መስዋዕት ሲቀርብ አይደል እንስሳው ምን ያደርጋል? ይበለታል። ሲበለት ምኑ ምኑ ይወጣል? ኤፈርስ አንጀት ምናምኑ ምን ይደረጋል? ወጥቶ ይጣላል። እንደ ማን ነው የሚጣለው? እንደ አሮን ልጆች። አረ ልክ የማይፈለገው ተጥሮ የለ ልክ እንደ አሮን ልጆች። እነሱ እንደዛ ነው። ከከተማ ወጡና ከልብስ ተክኗቸው ምን አደረጓቸው? ጣሏቸው ነው የሚለው። ቅድስና ምን እግዚአብሔር ጋር ቅድስና ለድርድር የሚቀርብ አይደለም። ልክ እንደዚህ ሁሉ እንስሳው ሲበለት የማያስፈልገው እግዚአብሔር ማያከብረው በሙሉ እግዚአብሔር በትእዛዙ የሰጠው ይወገዳል ማለት ነው። ከዛ ከመስዋዕቱ ላይ የተወሰነው ለእግዚአብሔር ይቀርባል። የተወሰነው ማን ነው የሚመገበው? ካህናት ይመገቡታል። ትርጉም አለው። ዝም ብሎ አይደል የሚመገቡት፣ ትርጉም አለው። ቅዱሳን መጣበታል። ካህናቱ ይመገቡታል። ከዛ የማይመገቡት ደግሞ የመስዋዕት አይነት ደግሞ አለ። ደግሞ ህዝቡ የሚመገበው ደግሞ የመስዋዕት አይነት ደግሞ አለ። ግን ዋናው እዚህ ጋር እንድትዱ የሚፈልገው ነገር ካህናቱ በሙሴ ምን ተብለው ታዘዋል? ወርቹን ስቡን ፍርምባውንና ምኑን ስብ ደግሞ እንትን ነው ያልኩት፣ አንድ ስፔሲፊክ መስዋዕት ጋር የተያያዘ ነው። ከዛ የእህል ቁርባን ህብስቱ ምን በሉ በቅዱስ ስፍራ አንተና ልጆች ምን በሉ ብሉ። ይኸውላችሁ ልጆቻችሁ ሞተው ብሉ ምናምን እያልኩ ባወራችሁ እኮ ማለት ነው። ገብቷችኋል? ግን እኔ ይቅርታ አድርጉልኝ፣ በጣም እየተደነቃችሁ ካልሰማችሁ ልገረም ነው። መጽሐፍ ቅዱስ እየገለጥን ብዙ ጊዜ እንትን ይላል ምናምን። ገብቷችኋል ምን እየሆነ እንዳለ? ልጁ የሞተበት አንድ አባት ወንድሞቻቸው የሞቱባቸው ሁለት ወንድሞች ምን የተባሉ ነው? አንደኛ ይኸውላችሁ ለዩ፣ የተቀደሰ ያልተቀደሰ
ሀዘን ላይ ማለት ነው ለዩ የረከሰና ያረከ ሁለተኛ ህብስቱን ወርቹን ፍርምባውን እና ስቡ ምን በሉ ብሉ የሚገርመው ነገር ከዛ በኋላ ስትመጡ ይውላችሁ ከቁጥር 16 ጀምሮ ደግሞ ስታነቡት እንዲላል ይውላችሁ ሙሴ ይላል ለኃጢአት የቀረበ ፍየል ነበር አረ ለኃጢአት ፍየል አቀርባሉ ሙሴ ለኃጢአት መስዋዕት የሚቀርበውን ፍየል አጥብቆ ፈለገ ይታለ ፍየሉ ፈለገ ይላል ከዛስ ፈልጎ ያገኘው ምንድነው መቃጠሉንም በተረዳ ጊዜ የተረፉትን የአሮን ልጆች አላዛርና ኢታምርን ተቆጣቸው ይላል ማለት ሲፈልገው ፍየሉ የለም ምን ይተበቃል እንዲበሉ አይተበቅም እንደ ቅዱሳን ይተበቃል እኮ ግን ምን ብሏል ሙሉ ለሙሉ ተቃጥሏል ስለዚህ ሙሴ ተቆጣቸው ይላል የአሮን ልጆች ሲቆጣቸው እንዲህ ያለው ይላችሁ በጣም ይሄ በጣም ቁልፍ ነው አሁን በኋላ በኢየሱስ ዳን ለምን ለው ሐሳብ በጣም ወሳኝ ነው የኃጢአት መስዋዕቱን ለምን በተቀደሰው ስፍራ አልበላችሁትም ለምን ያልበላችሁት ተዛዙን አዝጃችሁ ነበር እጅግ የተቀደሰ ነው ይላል ያ እጅግ የተቀደሰ ነው በእግዚአብሔር ፊት ስርየት በማስገኘት የህዝቡን ኃጢአት እንድታሰግዱበት የተሰጣችሁ ነበር ምን ነበር ይላችሁ በእግዚአብሔር ፊት የስርየት በማስገኘት የህዝቡን ኃጢአት እንድታሰግዱበት የተሰጣችሁ ነበር ደሙ ወደ ተቀደሰው ስፍራ ስላልገባ በሰጠው ተዛዝ መሰረት ፍየሉን በተቀደሰው ስፍራ መብላት ይገባችሁ ነበር ለምን ድን ያልበላችሁት ፍየል መስዋዕት አለ ልብ አርጉልኝ ፍየል መስዋዕት አለ ፍየሉ ላይ ይጸልያል አረ የህዝቡ ኃጢአት ምን ያረጋል ፍየሉ ላይ ይሆናል አረ ከዛ ፍየሉ ምን ያረጋል መስዋዕት አለ ይቀርባል መስዋዕቱ ነው ሲቀርብ ይቃጠላል ደግሞ ካህናቱ ምን ያረጋሉ ይመገባሉ ዝምብዬ ጎን ማስተዋሽ አትናገር ትልኛሽ ባለቤቴ ግን አልቻልኩ አንዳንድ ሰዎች ኢየሱስ ሰይጣኗል ምን አይላሉ ሰይጣኗል ለምን እንዲ ቆሮንቶስ ያለምን ኃጢአት በሙሉ እኮ ምን አረጋው አረ ቅዱሳ ምን አረጋው ነው የሚለው አሸከመው አይደል የሚለው እኮ ተሸከመ ነው እንጂ እኮ ኃጢአተኛ ነው እንዴ የማን ኃጢአት የተሸከመው ያለምን ሁሉ ልክ እንደዛ እስራኤላውያን ኃጢአት በሙሉ ፈየሉ እንደሚሸከመው ኢየሱስ ምን አረጋ ተሸከመ መስዋዕቱማ ምንድነው መስዋዕቱማ ቅዱስ ነው ቅዱስ ስለሆነ ነው እግዚአብሔር ምን ያረጋው የሚቀበለው የኢየሱስንም ሆነ የፈየሉን ቅዱስ ስለሆነ እኮ የሚቀበለው እጅ የተቀደሰ ነው እነሱም ደግሞ ማረግ ነበርባቸው መብላት ነበርባቸው መመገብ ነበርባቸውና ተቆጣቸው ይላል ሙሴ ለምን እንደ ያልበላችሁት አዝነዋል እኮ ነው ገብቷቸዋል ግን ቅዱሳን ይላል ያዘነ ሀዘን ላይ የተቀመጠን ሰው በውስጥ ዘን የተባለን ሰው ምን ይያላችሁ ነው ለምን እንደ ያላረከው እንደማለት እኮ ነው ስራ ለቃ የመጣች ሚስታችሁን ቤቱን ግን ለምን እንደተዝረክርኩ ያለው ምን አምን እንደማለት ማለት ነው ሞክሩት አረ ይሆናል እንዴ እንዴ ሃኑዬ ምን ሆንሽ ምናም እኮ ነው ነው ተዛዝ ነው የሚሰጠው እኔ ይኸውልሽ እመለሳለሁ ቤቱ ጸርቶ ተስተካክሎ ምግብ ምናም ስትመለስ ምን ሆነሽ ነው ሞክሩት ግን በቃ የ አሮን መስ በቃ አንጀት ይበላል እኮ ይኸውላችሁ አሮን እንዲህ ነው ያለው አሮንም ሙሴን ይላል እነሆ በዛሬው ቀን የኃጢአት መስዋዕታቸውንና የህዝቡን የሚቃጠል መስዋዕታቸውን በእግዚአብሔር ፊት አቀረቡ ልጆቹ አቀረቡ እኔም እንዲህ ያለ ነገር የደረሰብኝ ሰው ነኝ ምን የደረሰብኝ ሰው ነኝ እንዲህ ያለ ነገር የደረሰብኝ ሰው ነኝ ሁለት ልጆቼን አረ በራሳቸው አመጻ የተነሳ በእግዚአብሔር ላይ ከማመጻቸው የተነሳ ከእግዚአብሔር ሐሳብ ይልቅ የኔ ሐሳብ ይልቃል በማለታቸው የተነሳ የእግዚአብሔር ሰዓት በልቷቸው ክብሩ ታይቶ የደረሰብኝ ሰው ነኝ አሁን ይላል ይወላችሁ ዛሬ የኃጢአት መስዋዕቱን ብበላ ኖሮ እግዚአብሔርስ ደስ ይለው ነው ኖሮ አለን ደስ ይለው ነበር ወይ ደስ ይለዋል እግዚአብሔር ደስ ቃይሎም ደስ አይሎም አሮን ነው የሚለው እና እንዴት እንደሆነ አላቀም በጠይቁኝንም ሙሴ ይላል ይሄን በሰማ ጊዜ መልሱ አረካው ምን ለምን አረካው ምን አመዳን ያለም ነው የሚያቀው እኔ አላቀ ግን ምን አለ መልሱ አልክቶታል ግን ለምንድነው እነሱ መብላት ያለባቸው ለምንድነው ካህናቱ ከሚሰዋው መስዋዕት መብላት ያለባቸው ይላችሁ የካህናቱ ስራ እግዚአብሔርን መምሰል ነው የካህናቱ ስራ ምን መምሰል ነው መካከለኛ መሆንና እግዚአብሔርን መምሰል ነው ምን ማለት ነው እግዚአብሔር ቅዱስ እንደሆነ ሁሉ ካህናቱ ከረከሰው ነገር አሳቸው ምን ያረጋሉ ይጣብቃሉ እግዚአብሔር ቅዱስ እንደሆነ ሁሉ ካህናቱ ራሳቸው ምን ያረጋሉ ይቀድሳሉ
እግዚአብሔር በእሳት ወርዶ መስዋዕቱን እንደሚበላ ሁሉ እነሱ ደግሞ ያንን በመሳሌ በእሳት የተበላውን ምን ያረጋሉ? ከተሰዋው መስዋዕት ላይ በአካል ምን ያረጋሉ? ይመገባሉ። የዚህን ጊዜ መስዋዕቱ ምን ይሆናል? ሙሉ ይሆናል። ስርየት ያገኛል። ምን ማለት መሰላችሁ? ልክ በነገራችን ላይ እኔ በጣም የሚገርመኝ ይሄ በብሉይ ኪዳን መስዋዕቱን ሲያቀርቡ ህዝቡ ከኃጢአቱ ነፃ ይሆናል ሲባል ኃጢአቱ የት ነው የሚሄደው አትሉም? አይተንም እኮ በነገራችን ላይ እንዴ ተበደው ራሱ ያስታውሳል እኮ። ለምሳሌ ሰው ንብረት ዘርፌ ከሆነ እና መስዋዕት ባቀር ከኃጢአቴ ነፃ ሆናለሁ አይደል? ግን እኔ ማረሳውም ተበደው ምን ያደርግም? ይረሳዋል እንዴ? እንዴ እኛ እንደውም ተርተን እኮ የወጋ ቢረሳ የተወጋ ይረሳ ምናምን እንልኮ ታሪክ እኮ ያለን ሰዎች ነው አይደል እንዴ? የት ነው የሚሄደው ኃጢአቱ? የት ነው የሚሄደው? እግዚአብሔር ይሸከመዋል። አይገርማችሁ? እግዚአብሔር ከህዝቡ ይወስድና ምን ያደርገዋል? ኃጢአቱን በሰዓቱ ሲበላ ያንን መስዋዕት ምን ያደርገዋል? ይሸከመዋል። እግዚአብሔር እንደሚሸከመው ሁሉ ደግሞ ማን ይሸከማል? ካህናቱ ይሸከማሉ። ስለዚህ ካልበሉት መስዋዕቱ ምን አይሆንም? ሙሉ አይሆን። ስለዚህ ስርየት ማግኘት እኮ ያለበት እናንተ ምን ብላችሁ ነው? በልታችሁ ነው? ስራችሁ ነው? ለምን ደግሞ አትበሉት ነው እኮ የሚለው ሙሴ። ለምን ደግሞ አትበሉት? እግዚአብሔር በእሳት ይበላል መስዋዕቱ። ካህናቱ ምን ያደርጋሉ? በአካል አይደል የተቀመጠላቸው አለ ወርች፣ ህብስት አይደል ፍርምባ፣ ስብ ተብሎ ይበላሉ። በዚህ የእስራኤላውያን ኃጢአት በመሸከም ከእግዚአብሔር ጋር ምን ይላሉ? አንድ ይሆናሉ። እግዚአብሔር ምን ያደርጋሉ? ይመስላሉ። ይመስላሉ እግዚአብሔር። ይሄ ነው ታሪኩ አይደል? ስንደመድመው ስንጠቀለው ምንድነው ታሪኩ? የአሮን ልጆች እግዚአብሔር ያላዛቸውን ያልተፈቀደውን እሳት አነደዱ። የእግዚአብሔር እሳት ወርዶ በላቸው። የእግዚአብሔር ክብሩ በዛ ታየ። ልክ መስዋዕት ሲቀበል ክብሩ እንደሚታይ ሁሉ በዛም ክብሩ ታየ። አሮንና ልጆቹ ትእዛዝ ተቀበሉ። ምን ሚል? የተቀደሰን ያልተቀደሰውን ለዩ፣ የረከሰን ያልረከሰውን ለዩ። ከዛ ደግሞ ይሄን ደግሞ እንበሉ፣ የእናንተ ድርሻ ስለሆነ ብሉ። ይሄ ነው ታሪኩ፣ የሀዘን ታሪክ አይደል? መሀል ላይ ህዝቅኤል ናይታን ህዝቅኤል ሚስቱ ሞተችበት አይደል? የአይኑ ማረፊያ። እኔ ሚስቴ እንዴት እንደምወዳት አውቃለሁ። ምን ማለት ይሆን? የአይን ማረፊያ፣ የልብ ትምክህት ይሆን፣ ለእስራኤላውያን ትምህርት ይሆን ዘንድ ምን አደርጋለሁ? ሚስትህን ወስዳታለሁ። አንተም አታለቅስም ተባለ። አላለቀሱም። ተከለከሉ እንዳታለቅሱ። የምን ልብስ መቅደድ፣ የምን ማቅ መልበስ፣ የምን ጫማ ማውለቅ፣ የምን የዝን እንጀራ አይቻልም። በውስጣችሁ ዘኑ ተባለ። ለምንድን ነው? በነገራችን ላይ ለምንድን ነው? ቁልፉ ያለው ይላችሁ፣ ካህናት ልክ እንደ ሕዝቅኤል ነቢዩ ሕዝቅኤል፣ ካህናት ከእግዚአብሔር ጋር በሁሉም ነገር መሆን አለባቸው፣ አንድ መሆን አለባቸው። ቅድምም ብለናል፣ የካህናት ስራ መካከለኛ መሆንና አይደል? ከዛ ደግሞ ምን መሆን? እግዚአብሔር መምሰል ነው። ስለዚህ እግዚአብሔር መስዋዕቱን እንደሚበላ እነሱ መስዋዕቱ ምን ያደርጋሉ? ይበላሉ። እግዚአብሔር የህዝቡን ኃጢአት እንደሚሸከም እነሱም የህዝቡን ኃጢአት ምን ያደርጋሉ? ይሸከማሉ። አሁን ወንድሞቻቸው ላይ የአሮን ልጅ ላይ በደረሰው የእግዚአብሔር ፍርድ የተነሳ ልብሳቸውን ቢቀዱ ኖሮ አመድ ቢነሰንሱ እየጮሁ ቢያለቅሱ ኖሮ ምንም ይሆን ይመስላችኋል? ምን ይሆናል? ስሜትን እንደፈለጉ መግለጽ ይሆናል ማለት ነው አይደል? ልክ ነኝ? ስሜትን በምንገልጽበት ሰዓት ደግሞ ምን ይፈጠራል? ከእግዚአብሔር ጋር አለመስማማት ይፈጠራል። ምን ማለት መሰላችሁ? ልብሳቸውን ሲቀዱ ማቅ ሲለብሱ እሪ እያሉ ሲያለቅሱ ህዝቡ ምን ያደርጋል? ያያቸዋል። ምን ማለት ነው? እግዚአብሔር ያደረገው ነገር ትክክል አይደለም እንዴ ብሎ ይጠይቃል። ኧረ ምን እያልኩ ነው? ከእግዚአብሔር ጋር አልስማማም። ምን ሆኖ ነው እንደዚህ ያደረገው እያልኩ እኮ ነው። ምናልባትም ማቅ ብነሰንስ ልብሴን ብቀድ ምን አደርጋለሁ? ይሄንንም ቃል ካፌ አውጥቼ ምን አደርጋለሁ? ስለምን ልጆቼን ወሰድክ ልል እችላለሁ ማለት ነው። ሶሊዳሪቲ፣ ከእግዚአብሔር ጋር አንድ መሆንን ማሳየት ስለሚጠበቅባቸው የተጠሩበት አገልግሎት ከባድ ስለሆነ ምን አደረጉ? አያለቅሱም፣ እንባ አያፈሱም፣ ልብስ አይቀዱም። ግን ይሄ ምን ማለት ነው ለእኛ? ይሄ ነው ታሪኩ። ለእስራኤላውያንም የሚያስተምራቸውን አይተናል። ምን ማለት ነው ለእኛ? አራት ነገር እናያለን። አራት ነገር። አንደኛ በክርስትና ህይወት መታዘዝ ከአማኝ የሚጠበቅ ህይወት ነው። በብሉይ ኪዳን ብቻ አይደለም ትእዛዝ የሚጠበቀው አይደል? በብሉይ ኪዳን በነጋሽ ላይ የእግዚአብሔር ትእዛዝ የሚለው እግዚአብሔር ያዘዘው የሚለው እዚህ ሌዋውያን ምዕራፍ 8 እና 9 ብትመለከቱ 15 ጊዜ አለ። ምን ማለት ነው? አንድ ነገር አንድ ሰው ደጋግሞ የሚያወራው ምን ስለሆነ ነው?
እጅግ በጣም አስፈላጊ ያር ጻፋፊያን አንድ ነገር ከደጋገሙት መጽሐፍ ቅዱሳችን ስታጠኑ ይሄ ቲፒ ሆናቸዋል። ምን ማለት ነው? ያ የተደጋገመው ቃል የተደጋገመው አረፍተ ነገር ምንድነው? እጅግ በጣም አስፈላጊ ቁልፍ ነገር ነው ማለት ነው። ከዚህ እግዚአብሔር ያዘዘው የተባለ 15 ጊዜ አለ። መታዘዝ ምርጫ አይደለም ቅዱሳን። ምርጫ እግዚአብሔር ይወላችሁ ምትቀርቡት ባዘዛችሁ ልክ ነው። ምን ቀርበው ስቀርበው እግዚአብሔርን በምን ልክ ነው? ባዘዘይ ልክ ነው። እንደዛ ካላደረግ ውጤቱ ጥሩ አይሆንም። ምሳሌ እናንሳ። ከብሉይ ኪዳን ልጀምር። ሳውል ምን አረገ? አጥፋ ተባለ። አጥፋ ምን እንዳይቀር ተባለ? ሰው እንስሳ ምንም እንዳይቀር ምን በል አጥፋ። ከዛ ሳውል ሲሄድ የሚያማምሩ ምኖች አየ? ከብቶች አየ፣ የደለቡ። ይሄማ ምንድን ነው አለ? ለጌታዬ መስዋዕት መሆን ይችላል አለ። ክፉ ይመስላል ሀሳቡ? ይመስላል አይመስልም? ለማን ያስበው? ለጌታው። ከዛ መጣ ሳሙኤል አገኘው። ይሄ ሁሉ የምሰማው የእንስሳት ግሳት ምንድን ነው አለው። ይሄማ ለእግዚአብሔር ያመጣሁት ምንድን ነው? መስዋዕት ነው አለው። እና ብዙ ጊዜ የምንሳሳት መታዘዝ ከመስዋዕትነት ይበልጣል እንላለን። ቃሉ የሚለው መታዘዝ ከመስዋዕት ይበልጣል ነው አይደል? መስዋዕትነት አይልም። ሳውል ራሱ መስዋዕት አላረገም እኮ። ከመስዋዕት መታዘዝ ከመስዋዕት ምን ያደርጋል? ይበልጣል። ስለዚህ ምን አለው? እግዚአብሔር ናቀ። ላቀ ንግስና ምን አረገ? ወስዶ ሌላ ይሰጣል። እና ሲይዘው ይላል የሳሙኤል ልብስ ተቀደደ። እግዚአብሔር መንግስት እንዲህ ምን ያደርጓል? ፍርድ ተከተለ ማለት ነው። ምን ስላላረገ? ለምን ይመስላችሁ አልታዘዘው? እኔ አንዳንዴ እንቸግራል ይላችሁ፣ ግን እግዚአብሔር ከሚለው እኔ የማስበው ግን የተሻለ ይመስለኛል እንላለን። በምሳሌ አሳያችኋለሁ። እሱን አዲስ ኪዳን ጋር ስመጣ እንዴት እንደምናል ግን እናረገዋለን። አረ እግዚአብሔር ግደል ካለ ምንድን ነው መልካሙ ነገር? መግደል ነው። አንዳንድ ሰው መግደል ግን እንዴት እንደዚህ ጥሩ ይሆናል ማ ይላል። ማለት ማ ጭንቅላት ሰጥቶ ነው የምትመራመረው? አረ ማን አይን ሰጥቶ እንዴ? ነውር እኮ ነው በነገራችን ላይ። እንዴ ካፌ ጋበዘንን ሰው ጋብዞን ጥሩ ቦታ ጋብዞን ጥሩ ቦታ እንግዲህ አላውቅም፣ ውድ ቦታ ልበል፣ ለምሳሌም ውድ ቦታ ጋብዟችሁ ከዛ ቲፓን ማን እኔ ነኝ የምሰጠው ምናምን ትላላችሁ እንዴ? ቲፓን እኔ ነኝ አንተ ባኛውን ክፈል ማለት ከየት አምጥቼ ነው ማስተዋሉን? ምን ምለው አንተ ካልከው ይልቅ እኔ የምለው ይሻላል ምለው። እንደዛ ከሆነ ሳውል ያለው አንተ አጥፋ ብለኛል፣ እኔ ግን ሳስበው ከሚጠፋ ቢቀርብልስ እዱ ኦዛ ትዝ ይላችኋል። ኦዛ ብሉይ ኪዳን ላይ በአንጀቴ ነው የሚበላኝ ሰው በነገራችን ላይ አንጀቴን። ምንድን ነው የሚለው? ታቦቱ የሄደ በሬዎቹ ምን አሉ ይላል? ተደናቀፉ ነው የሚለው። ተደናቀፉ ነው የሚለው። ተደናቀፉ። ሲደናቀፉ ምንድን ነው የሚደረገው? እንዴ ጓደኛችሁ ይደናቀፍ እንደምታደርጉት ለነገሩ የሚስቃለ ነገር ሰው ሲወርቅ ደስ የሚለው ግን እንደግፋለን ነው አይደል? ትክክለኛው ክርስቲያናዊ ነገር መሳቁ ይቀጥላል፣ መደገፍ ነው። በሬዎቹ ሲደናቀፉ ይላል ኦዛ ምን አረጋ? ደገፈው ይላል ታቦቱን ማለት ነው። እግዚአብሔር ደግሞ ምን ብሏል? ማን ነው ታቦቱን የሚነካው? ካህናቱ ብቻ፣ ሌዋውያን ብቻ ናቸው የሚነኩት፣ ማንም አይነካም። ሌላ ክፍል ላይ ብታነቡ ኦዛ በድፍረት ነው የሚለው። ደፍሮ እኮ ነው። ይኸውልህ ምን አገባህ አንተ? ለምን ታቦቱ አይገለባበጥም? የምርን ነው። ምን አይመለከተኝም? በነገር ምን ተብላል? ምን ተብያ? እኔ እኮ አይመለከተኝ። እኔ የተባልኩት ምንድነው? ታቦቱን እንዳትነካ ነው። ታቦቱ ቢወርቅ ቢነሳ ይማን ነው? በነገራችን እግዚአብሔር ማንሳት አይችልም እንዴ? ታቦቱ አየር ላይ እንዴት ማድረግ አይችልም እንዴ? እኔ ነኝ እንዴ ማቀለት? ግን ኦዛ ምን አደረገላል? ደገፈ። ምን አደረገው? እግዚአብሔር አደነቀው፣ ተሸለመ፣ ቀጸፉ ይላል። ዳዊት እንዴት ነበር ሪያክት ያደረገው? አላዘነም። አዲስ ኪዳን ጋኑ አዲስ ኪዳን ጋ የእግዚአብሔርን ቃል አለመስማት የእግዚአብሔርን ትእዛዝ አለመስማት ቆሮንቶስ የጌታ እራት ምንድን ነው የሆነው? የጌታ እራት ስትወስዱ ምን ተባለ? የምትወስዱት አረ ክርስቶስን ነው፣ የእሱ ምሳሌ የሚሆን ነገር ነው። ክርስቶስ እንደተቆረሰ ሁሉ አንዱ ህብስት ይቆረሳል አይደል? የክርስቶስ ደም እንደፈሰ ወይኑ እንወስዳለን። ስለዚህ ይሄን ስትወስዱ የቤተ ክርስቲያንን አንድነት፣ የእግዚአብሔርን ቸርነት፣ የክርስቶስን መስዋዕትነት እያሰባችሁ ውሰዱ ተባሉ። ምን አረጉ እነሱ ደግሞ? ጠጥተው ጠግበው ድሆች የቤተ ክርስቲያን ምእመናን አሳፍረው ከዛ ምን አረጉ? የጌታን እራት ወሰዱ። ምን ይላል? አንዳንዶች ታመሙ፣ አንዳንዶች ደከሙ፣ አንዳንዶች ምን አረጉ? አንቀላፉ። ይኸውላችሁ በጣም ብዙ ጊዜ የምንቸገረው የብሉይ ኪዳኑ እግዚአብሔር ነው የአዲስ ኪዳኑም እግዚአብሔር። እግዚአብሔር ይመስገን። አረ እኛ ማርሲዮን የሚባል አንድ የስት አስተማሪ ነበር። ምን ይል ነበር?
የብሉይ ኪዳኑ ከፉ እግዚአብሔር ነው አዲስ ኪዳኑ ነውና እንደዛ ይለም ቅዱሳን እኮ በሌዋውያን ቃል ይገባልን እኮ ነው እና ይዋለ እሱ እግዚአብሔር ነው አዲስ ኪዳን ላይ አልተለወጠም ስለዚህ ስሙ سنባል ምን ማለት ነው መፍትሄው መስማት በቃ መስማት ልጨምር ሌላ አናንያና ሰፒራ አሪያት ገና ራሱ ገና የእግዚአብሔር መንግስት እኮ በአሪያቱ ምን ይያለች የተዋቀረች አይደል ቤተክርስቲያን የተዋቀረች ገና ከጅማሮ ምን ሆነ አጭበረበሯል ባላ መጀመሪያ ገባ ሞተ ቀጥሎ ሳምን አገች ገባች ሞተች ምን ማለት ነው መስላችሁ መታዘዝ በክርስትና ህይወት ውስጥ አማራጭ አይደለም ኢየሱስ ራሱ እኮ አባቱ ነው የታዘዘው ምንድን ያለው ሲመጣ ኢየሱስ እኔ አባቴ ያዘኝ እንጂ ራሴን ፍቃድ ምን አላረግም አልፈጽምም እዚህ ቅዱሳን በጣም ላበረታታችሁ ወዳለሁ ይሄ ህግ ምን አኔ ህግ ጸጋ ምናም ይላል አንዳንድ ሰው ብሉይ ኪዳንም ጸጋ ነው በነገራችን ላይ እንዳትሳሳቱ በጣም ብዙ ጊዜ ምን ተሳሳተው ብሉይ ህግ አዲስ ምን አይደለም ብሉይ ኪዳንም ጸጋ ነው አዲስ ኪዳን ምንድነው በነገራችን እስራኤላውያን እግዚአብሔር ሲያስወጣቸው ከግብጽ ይሄን ከተጠበቃችሁ ተወጣላችሁ ነው እንዲያላችሁ አስወጥቶ እኮ በጸጋው አድኖ አይደል ከግብጽ ባርነት ነጻውቶ ምን ሰጣቸው ህጉን ሰጣቸው ጸጋ ስለዚህ መታዘዝ በክርስትና ህይወት ውስጥ ቅዱሳን በጣም ቁልፉ እግዚአብሔርን ማስደሰቻ ብቻኛው መንገድ ነው መታዘዝ ህብረት ማድረግ መጸለይ እግዚአብሔርን ቃል ማንበብ በመዝሙር እግዚአብሔርን ከፍ ማድረግ ማላቅ ምንድነው መታዘዝ ነው በኑሯችን በእያንዳንዱ በመንወስነው ውሳኔ ውስጥ እግዚአብሔርን ማሰብ ፍቃዱን ማሰብ መታዘዝ አማራጭ የሌለው የክርስትና ግዴታ ነው ልጁ እስከ መስቀል ሞት ድረስ ከታዘዘ እግዚአብሔር ከኛ ምን የሚጠብቅ ይመስላችኋል? አይደል? ልጁ እስከ መስቀል ሞት ድረስ ከታዘዘ እግዚአብሔር ከኛ እስከ አማኞች ምን አይነት ህይወት ይጠብቃል? ምን አይነት የኦቢዲየንስ የታዛዥነት ህይወት ይጠብቃል? ስለዚህ መታዘዝ አማራጭ አይደለም መታዘዝ ግዴታ ነው በክርስትና ህይወት ውስጥ አንድ በነገራችን መታዘዝ በአዲስ ኪዳን ከ40 ጊዜ በላይ ጠቅም ላይ ይውላል ምን ማለት እንደሆነ ይገባችኋል ሁለተኛ የእግዚአብሔር ጽድቅና መለኮታዊ ፍርድ አሁንም አለ ቅድም ሳወራው ስለነበረ ነው አይደል? የእግዚአብሔር ታማኝ ነው ቸር ነው ፍቅር ነው እንደምን ለሁሉ እግዚአብሔር ደግሞ ምንድነው መለኮት ነው አይደል ጻድቅ ነው ኃጢአትን ምን ያረጋል ይጸየፋል ስለሚጸየፈው ምን ያረጋል ኃጢአትን የሚገባውን ቅጣት ይቀጣል እዚህ ቅዱሳን ከዚህ ሁለተኛ የሚቀርልን ነገር እግዚአብሔር ጻድቅ ነው ፍቅር እንደሆነ ሁሉ ምንድነው ጻድቅ ነው ፈራጅ ነው አማኝ ፍርድ የለበትም ብለን እናስባለን አማኝ አንዴ በደሙ ተሸፍኛለሁ ከዚህ በኋላ እንደፈለኩ ማለት የአሮን ልጆች እኮ ምንድናቸው የእግዚአብሔር ህዝብ ብቻ እኮ አይደሉ ምንድናቸው ካህናት መካከለኛ ናቸው እኮ ስለዚህ ምእመን ስለሆነ አንድ ሰው በጌታ ስላመነ ቅጣት የማይደርሰው ይመስላችኋል እግዚአብሔር የማይፈርድ ይመስላችኋል እንደፈለግን ብንፋንን ዝም የሚል ይመስላችኋል እግዚአብሔር ፈራጅ ነው ይከብዳል የዛሬ ትምህርት ግን ይሄ ነው አሜንም ለማለት ከበራችኋል እግዚአብሔር ፈራጅ ነው ይቀጣል እንደዛ አይደል የሚወብራ ላይ እግዚአብሔር የሚወደውን ልጅ ምን ያደርጋል ይቀጣል አይደል አሜን እኔ እኮ አሁን አሜን ብትሉኝና በተስማሙ ማምለጥ ነው የሚሆንላችሁ አይ ብትሉ ግን ምን አለ ኩንተጫው አለ አይቀርም ሶስተኛ ከእግዚአብሔር ጋር አንድ መሆን በክርስትና ውስጥ በጣም አስፈላጊ ነው መታዘዝ የሚመጣው ከዛ ይመስለኛል ከእግዚአብሔር ጋር አንድ ከመሆን ይመስለኛል የሚመጣው መታዘዝና አማኞች በህይወታቸው ውስጥ ቢዋጥላቸውም ባይዋጥላቸውም ሊያረጉትና ሊተገብሩት የሚጠበቀው አንደኛውና ወሳኙ ነገር ከእግዚአብሔር ጋር አንድ መሆን ነው ከእግዚአብሔር ጋር አንድ መሆን አሁን በጣም መሬት ላይ ላውርዶ ይሄ ምሪት ስላለው አማኝ ኑሮውን በሙሉ በዚህ ምሪት ምን ያረጋል ይቃኛል ያ ማለት ማለት መሰላችሁ መታዘዝ ማለት እኮ ነው በሌላ ቋንቋ ይሄኛው አንዳንድ እድሎች ሲመጡ በህይወታችን ውስጥ ምን ይሆናሉ ፈታኝ ይሆናሉ አይደል እንቢ ለማለት ከእግዚአብሔር ጋር አንድ የሚሆን ሰው ምንድነው የሚለው እንቢ ነገር ያጓጓል በጣም አምሮኛል ግን ምን እንቢ ዮሴፍ እንደዛ አደረገው አረ የጲጥፋራ ሚስት ምን አለችው ማንንም የለም ሁኔታው ምቹ ነው አብረመተኛት እንችላለን አለችው ምን አለ ይላል ማን ያኛል እግዚአብሔር እዚህ ከእግዚአብሔር ጋር አንድ መሆን በጣም የሚጠበቅ ነው ልክ ካህናቱ እኮ ይውላችሁ ሀዘናቸውን ዋጥ ያረጉት ማቅ ያለበሱት እኮ ልብሳቸውን ያልቀደዱት አመድ ያልነሰነሱት እኮ ምን ለመሆን ነው አንድ ለመሆን እኮ ነው ከእግዚአብሔር ጋር
የክርስትና ህይወት ምሱ ነው ያላችሁ አማኝ በክርስቶስ ኢየሱስ ከዳነ በኋላ የመታዘዝ ህይወት የሚያሳየው ከአባቱ ጋር ምን ሲሆን ነው አንድ ሲሆን ነው ይሄ አንድነት ማለት በጣም በብዙ ቦታ ነው የሚፈትናችሁ ሰው ማማት አምሯችሁ አይመጣም ያመት ስሜት የተናደዳችሁ በሰው ይለም እናንተ ቅዱስ እኔ ይቸገራለሁ ስለምቸገር ጌታው ይላል በቃ አናዷችሁ ሆነ ሰውዬ ሌላ ሰውዬ ይሄ ሰውዬ ነው ያቸገረኝ ሲል የሚመጣው ኢሚዲየትሊ ምንድነው አረ ባለፈው እኔን በእናት እንደዚህ ግም ማረግ ከእግዚአብሔር ጋር አንድ ሲኮን ወጥ ይደረጋል ለተለየ ገንዘብ የማግኛ መንገድ ይመጣልኩ አይመጣም በተለይ ኑሮ ደሞ አሁን ተወዷል አረ ጊዜው ክፉ ነው ምን አንልና ይመጣል የዛኔ ከእግዚአብሔር ጋር አንድ መሆን ምንድነው እንቢ ማለት ጨረታ እኮ ይመጣል አረ ተነሽ ስጠና ችግር የለውም ጨረታው ምን ታረጋለህ ከእግዚአብሔር ጋር አንድ ሲኮ ምን ይባላል እንቢ እንቢ ሲልኮ ሰውየው ሚስቱ ታማ ልጁን ትምርት ቤት የሚያስተምርበት ገንዘብ ቸግሮት እኮ ሊሆን ይችላል እሱ ነው ቁም ነገሩ እንዴ ሚሊየን ብር ባንክ አስቀምጦ እንቢ ቢልማ ምን ይገርማቸዋል ለዛ የክርስትና ህይወት ፈታኝ ነው እናንተን በሚፈትናችሁ መንገድ ነው የሚመጣው ነው የሚለው እኮ እግዚአብሔር ቃል ሲነግረ በዛ ምን በሉ ከእግዚአብሔር ጋር አንዱ ነው የመጨረሻው እና ማሳረጋው የዚህ ስብከት አይኑ እንደደከማችሁ ይገባኛል ፊታችሁ ነው ያዋለው እኔ ሲጻፍ እንደዚህ የደከመ አይመስለኝም ጻፊው ግን ምን ይላል መሰላችሁ ልክ ካህናቱ እግዚአብሔር በእሳት መስዋዕቱን እንደበላ እነሱ በተግባር በልተው ከእግዚአብሔር ጋር አንድ እንደሚሆኑ እና ደግሞ የህዝቡን ኃጢያት እንደሚሸከሙ ሁሉ እጅጉን ከዛ በላቀ መልኩ ደግሞ ሌላ የኛን ኃጢያት የተሸከመ አለ አያችሁት እነሱ በልተው ነው አይደል ፊግራ ተሸከሙ ሲል ምንድነው ፊግራቲቭ ነው አይደል ሐሳባዊ ነው አይደል ተሸከሙ ነው የሚለው ሌላ ግን አለ ምን ያረጋ በአካሉ በገዛ አካሉ ምን ያረጋ ሊያምኩ ፍጹም ሰው ፍጹም አምላክ በሆነ አካሉ የተሸከመ አለ ተሸከመ እንዴ ዝም ብሎ ተሸከመ ስንልኮ ቃጫና ነው ይመስል አይደለም እኮ ምን አለ ይላል ጳውሎስ ሲናገር በመስቀል ላይ ያን ሁሉ አጣ ተሸከመ ምን አረጋ ተሰቀለ ይላል አጭ ካህናቱ እንደተሸከሙት ይሄኛው ሊቀ ካህን ምን አረጋ ተሸከመ እነዛ ሊቀ ካህናት እኮ አሮንም ሆነ ከሱ በኋላ የመጡት ሊቀ ካህናት ፍጹም እኮ አልነበሩ ይሄኛው ሊቀ ካህን ምን ነበር ፍጹም ነበር እግዚአብሔር ያዘዘውን በሙሉ የፈጸመ ሊቀ ካህን ነው ይሄኛው ሊቀ ካህን የሚገርማችሁ ነገር እነዛ እግዚአብሔርን በድለው የእግዚአብሔር ቁጣ በላያቸው ላይ ምን አረገ ወረደና እሳት በላቸው ይሄኛው ግን ይለያል ቅዱሳን ይሄኛው የኛን በሙሉ ተሸክሞ የእግዚአብሔር ቁጣ በላዩ ላይ ምን አለ ወረደ ይላል የእግዚአብሔር ቁጣ ወረደ ምን ማለት ነው ገብቷችኋል ኢየሱስ ምን አለ መስቀል ላይ ይሄን ልንገራችሁና እንጨርሳለን አምላኬ አምላኬ ለምን ተውከኝ አለ የእግዚአብሔር ቁጣ ወረደ ሲባል ብዙ ጊዜ እንስቷ አይወላችሁ ማሞቱን አይደለም ኢየሱስ እኮ የሚፈራው ሞቱ እኮ አይደለም የሚያስፈራው ለኢየሱስ ከባድ የነበረው ሐሙስ የጸለየው ጸሎት ሲላቸው የደም ላብ እስኪ ያለበው ድረስ በመስቀል ላይ በሚኖረው የመቀጣት ጊዜ ውስጥ ከአባቱ ጋር ኢየሱስ ምን አረጋ ተለያየ አፊቱ ምን አረጋበት ለዘላለም አብሮት እኛ ለማናቀው ቁጥር አብሮት የነበረው አብ ለዘላለም አብሮት ብረት ሲያረግ የነበረው ያ አባቱ እሱ አባቴ የላከኝን የሚለው አባቱ ምን አረጋበት ነው የሚለው ፊቱን አዞረበት ይሄኛው ሊቀ ካህን እንደዛ እነዛ በድለው እኮ ነው አጥፍተው እኮ ነው እግዚአብሔር ፊቱን ያዞረባቸው እሳት የበላቸው ይሄኛው ግን ምንድነው የህዝቡን ኃጢያት የኛን ኃጢያት የበደለኞቹን በእሱ ላይ ያመጽነውን የሱን ስልጣን የተመኘነው አረ እግዚአብሔር መሆን እኮ ነው ያማረን እኮ ሌላ ነገር አይደለም ያማረን እኮ የሱን ስልጣን ነው ሌዋውያን ይሄን ነው የሚነግረን ይውላችሁ ሲጻፍላችሁ እግዚአብሔር በዚህ ውስጥ ምን እየተናገረ ነበር ሌላ እንደ ሙሴ የሚነሳ ካህን የሆነ ነብይ የሆነ ንጉስ የሆነ አለ የሚመጣ ሊቀ ካህን እሱ ምን ያረጋል ስለናንተ ይሞታል ይሄ የሞተው ሊቀ ካህን ከኛ የሚጠብቀው ህይወት ይሄን ነው ቅዱሳን ምን መሆን ከእግዚአብሔር ጋር አንድ መሆን ምን መሆን እግዚአብሔርን መታዘዝ ምን መሆን እግዚአብሔር የሚለው ነገር እዚህ ውስጥ ያለው ነገር ቢጥመንም ባይጥመንም ምን ማረግ መቀበል እግዚአብሔር ይርዳ እንጸልይና እንጨርስ እግዚአብሔር
አምላካችን አባታችን ሆይ ስላስተማርከን ስለመስዋዕት ስርዓትህ እናመሰግናለን። እግዚአብሔር ሆይ አንተ ልጅህን ባትልክ ኖሮ ይሄን እንስሳ ያቀርብን ነበር። አንተ ልጅህን ባትልክ ኖሮ በየለቱ ጌታ ሆይ መስዋዕት ይቀርብ ነበር፣ ሊያውም ፍጹም ያልሆነ መስዋዕት። አንተ ግን ልጅህን ላክና መስዋዕት አደረከው፣ እናመሰግናለን። እግዚአብሔር ሆይ ይሄ እውነት ይግባን ጌታዬ፣ ልጅህ የሞተበት እውነት ይግባን፣ ልጅህ የሞተው የመስቀል ሞት ይግባን ጌታዬ። እስከ መቼ ይሆን የምናለቅሰው ጌታ? እስከ መቼ ይሆን ከአንተ ጋር አንድ ሆነን በቅድስና በመታዘዝ የማንኖረው? እግዚአብሔር ሆይ እባክህ ጸጋህን አብዛልን ጌታዬ። በዚህ ዕለት ወንድሞቼ እህቶቼ በጋራ ሆነን በፊትህ እንገኛለን። የልባችን መሻት አንተ ታውቃለህ፣ አንተን መታዘዝ ነው። የልባችን መሻት ጌታዬ በዚህ ስፍራ ያለን የልባችን መሻት ከአንተ ጋር አንድ መሆን ነው፣ ለአንተ የሚገባ ኑሮ መኖር ነው። ይሄን ግን በፉከራ በሽለላ እንደማንኖረው እናውቃለን ጌታዬ። ጸጋ ይብዛልን፣ የምንኖርበት ጸጋ ይብዛልን፣ የምንኖርበት ቸርነት ይብዛልን ጌታ። ጸጋህ ነው የሚያኖረው፣ መንፈስህ ነው የሚያኖረው፣ ለመስቀሉ የተገባ ኑሮ የሚያኖር ቃልህ ነው ጌታዬ። ቃልህ ይብዛልን፣ ቃልህ ይብራልን፣ ይሄ መለኮታዊ ማዕድ ይብራልን፣ ኢየሱስ በፊታችን ይሳልልን ጌታዬ። እኔም ወንድሞቼ እህቶቼም የቅድስና ኑሮ መኖር ይሁንልን ጌታዬ። መፈተን ሲመጣ ከባድ የሆነ ጊዜ ሲመጣ ያኔ ከአንተ ጋር መቆም ይሁንልን ጌታዬ። አንተን የሚያስት ብዙ ነው፣ ህይወት ከባድ ነው። አንተን ካየን በመንፈስ ከተደገፍን በጸጋ ከቆምን ግን ይሄ ይቻላል። የሚያስችለው ጸጋ ይብዛልን፣ መንፈስህ ያግዘን። እግዚአብሔር ሆይ ስለተናገርከን ቃል እናመሰግናለን። ከፍ በል በምትወደው በልጅ በክርስቶስ ኢየሱስ ስም።